ቀኝ እጆቻችሁን ከፍ አድርጉ። እስኪ ከኔ ጋር አውጁ። አየሩ ላይ ያለ መናፍስት ይስማ። ኢየሱስ ያድናል በሉ እስቲ። አውጁ ከኔ ጋር ዛሬ ማታ በሉ። የተዘጋ የትኛውም ደጅ አመቱ ሲያስጨንቀኝ የነበረው ለቆኝ ይሄዳል። በአዲስ ዓመት አዲስ ክብር አዲስ በር ተቀብዬ እወጣለሁ። አሜን አሜን። አሮጌውን ነገር እለቀዋለሁ በሉ እስቲ። እስቲ አውጁ ከኔ ጋር ለቀቀኝ በሉ። ለቀቀኝ ለቀቀኝ ለቀቀኝ። ጀባህዳ ከባህዳ ከባያ ዘበህደባ ረባዲካባ አዲስ ነገር አዲስ ነገር አዲስ ነገር አዲስ ነገር ይሆናል። አዲስ ነገር ይሆናል። እጆቻችሁ ከፍ አድርጉ። ዝግጁ ለሆነ ሰው በቃ ልቡ ለተከፈተ ሰው እኔ ቢበዛ 4 ደቂቃ ነው ቃል የምናገረው። እተነብያለሁ፣ እጸልያለሁ። ለረጅም ዘመናት ተሸክመው ያስከው ነገር ለቆ ይሄዳል። ዛሬ ደግሞ ከናንተ ጋር የእግዚአብሔርን ጸጋ ልካፈል መጥቻለሁ። እግዚአብሔር ደግሞ በአንድም በሌላም ይናገራል እና በጸሎት ቦታዬ ላይ ያለውኝ የተቀበልኩት መልእክት አለና እቺ መልእክት በጥቂት ደቂቃ ውስጥ እናገራለሁ። ሰዓት ከበቃን በበቃን መጠን እጸልያለሁ። አላቅም ግን ዛሬ አንድ ሰው አመቱን በሞገስ ጀምሮ አመቱን በሞገስ ይጨርሳል። በሞገስ ይጀምራል፣ በሞገስ ይጨርሳል። በምስጋና ይጀምራል፣ በምስጋና ይጨርሳል። በድል ይጀምራል፣ በድል ይጨርሳል። አሜን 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 አሜን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አንድ ቃል አንድ ጥቅስ ብቻ ላንብብላችሁ። ዘፍጥረት ላይ 6:8 ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። ጌታ ይባረክ። እዛው ዘፍጥረት ላይ ደግሞ ዘፍጥረት 39:21 ላይ ደግሞ እግዚአብሔርም ከዮሴፍ ጋር ነበረ፣ ምሕረትም አበዛለት፣ በግዞት ቤት አለቃ ፊት ሞገስን ሰጠው። ሁለት መልእክቶችን ነው የምናገረው። ሞገስ በሉ እስቲ። ጌታ ይባረክ። ሞገስ ማለት እግዚአብሔር በሙላት ሲሰማ ማለት ነው። እግዚአብሔር በሙላት ሲያይክ ማለት ነው። ክብር ለእግዚአብሔር ይሁን። ሞገስ ማለት በሰውም በእግዚአብሔር ፊትም ስትሰማ ማለት ነው። አሜን አሜን አሜን። ዛሬ እነግራችኋለሁ፣ አንድ ቦታ ላይ ቁጭ ብላችሁ ሩቅ ስፍራ ትሰማላችሁ። ከሚመጣብህ ሞገስ የተነሳ አንድ ቦታ ላይ ቁጭ ብለህ አራቱም ማዕዘናት ትሰማለህ። ብዙ ዘመን ተዘግቶብሻል፣ ብዙ ዘመን ተዘግቶብሃል። ነገር ግን እነግርሃለሁ የማትጠብቀው ነገር ህይወት ላይ መሆን ይጀምራል። ይሆናል የሚል ብድግ ብሎ አሜን ይበል። ሃሌሉያ። ሞገስ ይኸውላችሁ፣ ሞገስ የሚለመነው ወደ እግዚአብሔር ነው። ሞገስን የሚሰጠው እግዚአብሔር ነው። አጠገባችሁ ላለ ሰው ጨብጡት። ሞገስ የሚለመነው ወደ እግዚአብሔር ነው በሉት። ሞገስን የሚሰጠው እግዚአብሔር ነው በሉት። ኢየሱስ ክርስቶስ ጌታ ነው። አሜን አሜን። ለተዘጋብ ነገር ቁልፉ አንድ ነገር አለ፣ እሱ ሞገስ ይባላል። አሜን አሜን አሜን። መጽሐፍ ቅዱስ ይህን ጥቅስ ብቻ ልናገርና ልተነብይ ነው። መጽሐፍ ቅዱስ እንደዚህ ይላል፣ አስቴርም በንጉሱ ፊት ሞገስን አገኘች ይላል። አሁን በንጉስ ማህተብ በፋርስ እና በኤዶም ህግ የወጣ አንድ ነገር አለ። በንጉስ ቀለበት ከታተመ አንድ ህግ ከወጣ አይሻርም። አስቴር ላይ የፈሰሰው ሞገስ በጌታ ህግን ሽሮ ነገስታትን ሽሮ ዘልቀ የምትገባበት የእግዚአብሔር ሞገስ ትቀበላለህ። ብድግ በልና አሜን ስትል ይሆናል። አንድ ሰው ጮሆ ሞገስ ይበለኝ። ሞገስ። አሜን አሜን።
ይኸውላችሁ ዛሬ መልእክት አለኝ። አመቱን ሙሉ ለተዘጋባችሁ በቃ ከዚህ በኋላ አልቀጥልም ላላችሁ አገሪቷን ለቅቄ ልሄድ ነው ላላችሁ ሕይወት የመረረባችሁ የእግዚአብሔር ሞገስ ይደፋብሃል። ይኸው ኢየሱስ ጌታ ነው። እስኪ አንድ ሰው ሞገስ ይበለኝ።